ዛሬም እንደተለመደው ያስተምራችኋል ብዬ አሰብኩትን አንድ ሴንሲቲቭ የሆነ ሐሳብ ይዤልናንተ መጥቻለሁ። እንደሚታወቀው በዚህ ቻናል ላይ ብዙ በሰዎች ዘንድ የማይዳሰሱና በርካታ ሰዎችም ለህክምና የሚቸገሩባቸው ጉዳዮች የሚነሱበትና ሰዎች በቀላሉ ያለምንም መሳቀቅ ሚስጥራቸው በተጠበቀ መልኩ መፍትሄ የሚያገኙበት የዩቲዩብ ቻናል እንደሆነ ይታወቃል። እናልባትም ኮሲባይ ግንኙነት ጋር የተያያዙ ችግሮችን ለሐኪም ለማሳየት የሚቸገሩ ሰዎች እናልባት ይሄ ቻናል እንደዚህ አይነት ችግር የሚፈጠርባቸውን ሰዎች ለመርዳት ታስቦ የተዘጋጀ ቻናል ነው። ስለዚህ ወሲባይ ግንኙነት ጋር የተያያዙ ችግሮች በሚፈጠሩ ሰዓት ሰዎችም ይህንን ቻናል ላይተው ትምህርት እንዲወስዱ ማድረግ ትችላላችሁና ላይክ፣ ሼር፣ ሰብስክራይብ በማድረግ ብዙዎች የዚህ ቻናል ቤተሰብ እንዲሆኑ ማድረግ ትችላላችሁ። ዛሬ የምናነሳው ሐሳብ ኮንፊውዝ ሊያደርግ የሚችል ሐሳብ ሊሆን ይችላል። አንድ ሴት ወሲባዊ ግንኙነት ካደረገች በኋላ ሰውነቷ ላይ የሚመጡ ለውጦችን ባለፈው ቪዲዮ ላይ አይተናል። ምናልባት ደግሞ ከርቀት ናችሁ በቀላሉ ልትለዩት የምትችሉት እና አንድ ሴት ከዚህ በፊት ወሲባዊ ግንኙነት አድርጋ እንደነበረ ለማወቅ ከፈለጋችሁ በቀላሉ አይደንቲፋይ የምታደርጉበትን ሐሳብ ነው ይዤላችሁ የመጣሁት። ምናልባት ይህ ሐሳብ የሚጠቅመው አንዳንድ ወንዶች የትዳር ህይወት ውስጥ ከመግባታቸው በፊት ምንም አይነት የወሲብ ኤክስፒሪየንስ የሌላትን ከማንም ወንድ ጋር ግንኙነት አድርጋ ማታቀን ሴት ለትዳር ህይወታቸው ስለሚመርጡ በቀላሉ አይደንቲፋይ ማድረግ የምትችሉበት ግንኙነት ሳታደርጉ እች ሴት ወሲባዊ ግንኙነት አድርጋለች አላደረገችም የሚለውን ሀሳብ በቀላሉ ልትረዱ የምትችሉበትን አንዳንድ መሰረታዊ ብዬ አስብኳቸውን ሀሳቦች ይዤላቸው የመጣሁት። በዚህ መሰረት አንድ ሴት ከዚህ በፊት ወሲባዊ ግንኙነት ከሌላ ወንድ ጋር ግንኙነት አድርጋ የምታቅ ከሆነ ወይ ደግሞ የወሲብ ሂስትሪ ከዚህ በፊት ከነበራት ሌላ ወንድ ጋር ሪሌሽንሽፕ ውስጥ ከነበረች ብልት ውስጥ በመግባትና በመውጣት ግንኙነት ካደረገች ምናልባትም አንዳንድ ሴቶች በአፍ ወይም ደግሞ በእጅ ብቻ የወንድን ብልት እየነካኩ ግንኙነት እያደረጉ ግን ብልታቸው ውስጥ በማስገባትና በማውጣት ከወንድ ልጅ ጋር ግንኙነት ያላደረጉ ሴቶች ስላሉ ከእነሱ ውጭ ያሉትን ማለት ነው። አንድ ሴት በብልቷ በኩል ግንኙነት ካደረገች መጀመሪያ ሰውነቷ ላይ የሚስተዋለው ለውጥ ወይም ደግሞ ወንዶቹ ነክተው መለየት የሚችሉት ጡታቸው ከሌላው ጊዜ በተለየ መልኩ ጠጣርና ጠንካራ የመሆን ባህሪ ያሳያል። ይሄ ሴቶች ወሲባዊ ግንኙነት ላይ ከገቡ በኋላ ከሆርሞናል ቼንጅ እንደዚሁም ደግሞ ሰውነታቸው አዲስ ነገርና የመቀበል ባህሪን ስለሚያሳይ ጡታቸው ጠንከር ባህሪ ያሳያል። ስለዚህ ጠጣር ያለ ጠንከር ያለ ጡት ያላቸው ሴቶች ወሲባዊ ኤክስፒሪየንስ ከዚህ በፊት ፕራክቲስ ያደረጉ ወይም ደግሞ ግንኙነት የፈጸሙ ሴቶች መሆናቸውን ጠቋሚ ምልክት ነው። ሌላኛው አንድ ሴት ወሲባዊ ግንኙነት ካደረገች በቀላሉ ልትለዩበት የምትችሉት መንገድ የጡታቸው ጫፍ በወንድ ልጅ እጅ በሚነካ ጊዜ እጅግ ስሜታዊ ይሆናሉ። ምናልባት ድንግል የነበሩ ሴቶች ወይም ድንግል የሆኑ ሴቶች የጡታቸውን ጫፍ በእጃቸው በመነካካት ወሲባዊ ስሜታቸውን መቀስቀስ አትችሉም። እነዚህ ሴቶች ለወሲባዊ ግንኙነት እንግዳ ስለሆኑና የጡታቸው ጫፍ ሴንሲቲቪቲ ደግሞ ከጡታቸው መጠንከር ጋር ስለሚያያዝ አንድ ሴት በቀላሉ ከወንድ ልጅ ጋር ስትተቃቀፍ ጡቷ ሲነካ ስሜት ውስጥ እጅግ በጣም የምትገባ ከሆነ በቀላሉ እች ሴት ከዚህ በፊት ፕሪቪየስ የሆነ ወሲባዊ ኤክስፒሪየንስ አላት ማለት ነው። ስለዚህ ይህንን በቀላሉ ከንፈር ለከንፈር መሳሳም በምታደርጉበት ጊዜ እጃችሁን በቀስታ የሴቷ ጡት ላይ በማሳረፍና ጫፉን በመነካካት ስሜታዊ የምትሆን አይኖቿን የተወሰነ የምትከድንና ቶሎ ቶሎ የምትተነፍስ ከሆነ ሰውነቷ ሙቀቱ የሚጨምር ከሆነ እች ሴት ከዚህ በፊት ወሲባዊ ኤክስፒሪየንስ እንዳላት አመላካች ስለሆነ በእንደዚህ አይነት መልኩ ማረጋገጥ ትችላላችሁ። ሌላኛው አንድ ሴት ከእናንተ በፊት ወሲባዊ ኤክስፒሪየንስ ካላት ወይም ደግሞ ከሌላ ወንድ ጋር ግንኙነት ከነበራት የምታውቁበት ሌላኛው መንገድ በዚህ ዓለም ላይ ምንም ነገር እንደሌለ ተደሰተ መኖር እንዳለበት ሁልጊዜ የምትነግርህ ከሆነ እቺ ሴት ፕሪቪየስሊ የወሲባዊ ኤክስፒሪየንስ እንዳላት አመላካች ነው። ይህንን ያልኩበት ምክንያት ወሲብ በባህሪው የሴቶችም የወንዶችም አይምሮ ውስጥ ኦክሲቶሲን የሚባለውን ሆርሞን ይሄ የደስታ ወይ የወሲብ ሆርሞን በመባል የሚታወቅ ነው። ይህንን ሆርሞን አይምሮችን ውስጥ ያመነጫል። ይሄ ሆርሞን ደግሞ በባህሪው ዘና ፈታ ማለትን፣ አለመጨናነቅን፣ ራስን ሌዚ ማድረግ ማድከም፣ መተኛት መውደድን፣ ራስን ማዝናናት ብቻ እንዲታይ የሚያደርግ ሆርሞን ስለሆነ ሴቶቹ ስለ ፊውቸር መጨነቅ ትተው ራሳቸውን ዘና አድርገው መኖር የሚፈልጉ መደሰትን፣ መጫወትን ብቻ የሚመርጡ ስለ ነገ እንዳትጨነቁ በተደጋጋሚ የሚነግሯችሁ ከሆነ እነዚህ ሴቶች ወሲባዊ ስሜታቸውን ብቻ እንዲያስተውሉ እንዲደሰቱ የሚያደርጋቸው ኦክሲቶሲን የሚባለው ሆርሞን በግንኙነታቸው ምክንያት እየተነቃቃ ስለሆነ አብዛኛውን ጊዜ እንደዚህ አይነት ባህሪን የሚያሳዩ ሴቶች 100% ባይሆንም ወሲባዊ ኤክስፒሪየንስ እንዳላቸው እንዲጠረጠሩ የሚያደርገው አንደኛው ባህሪ ነው። ሌላኛው ሴት ልጅ ከሌላ ወንድ ጋር ወሲባዊ ግንኙነት አድርጋ እንደሆነ በትክክል የሚገልጸው ቂንጥሯና ብልቷ ለወሲባዊ ግንኙነት ሪስፖንስ መስጠት ይጀምራሉ። ይሄ ማለት እየተሳሳማችሁ ያላችሁ አንዳንድ ወንዶች ምናልባት እጃቸውን ወደ ሴት ልጆች እግር መሀል የመላክ አይነት ባህሪና ብልታቸውን የመነካካት ቂንጥራቸውን በእጃቸው የመንካት አይነት ባህሪ ያላቸው ወንዶች አሉና
ይህንን ነገር በምታደርጉ ጊዜ ሴቷ ሪስፖንስ የምታደርግ ከፍተኛ ስሜት ውስጥ የምትገባ ከሆነ እች ሴት ከዚህ በፊት ወሲባዊ ግንኙነት ከሌላ ሰው ጋር ፈጽማለች ማለት ነው። ምክንያቱም እነዚህ የሰውነት ክፍሎች በባህሪያቸው ከዚህ በፊት በነበረ ወሲባዊ ግንኙነት ጊዜ ኢኒሼት የሚሆኑ ወይም ደግሞ የሚቀሰቀሱ አይነት የሴቶች ኦርጋን ስለሆኑ ወንዶቹ በእጃቸው መንካት ከጀመሩበት ደቂቃ በኋላ የሴቶቹ ቂንጥር በመጠን እየጨመረ የሚመጣ ከሆነ ብልታቸው አካባቢ እርጥበት የሚሰማቸው ከሆነ እነዚህ ሴቶች ወሲባዊ ግንኙነትን ጀምረዋል ብሎ ማሰብ ይቻላል። ሌላኛውና እጅግ በጣም ወሳኙ የሴቶች ብልት መጠን ጋር በተያያዘ ነው። የሴቶች ብልት ወሲባዊ ግንኙነትን ከጀመሩ ጊዜ ጀምሮ ኢላስቲሲቲ ወይም ደግሞ የመለጠጥ አይነት ባህሪው እየጨመረ የሚመጣ ነው። ስለዚህ አንድ ሴት ከወንድ ጋር ምንም አይነት ግንኙነት አድርጋ ማታቅ ከሆነ ብልቷ እጅግ በጣም ጠባብ ነው የሚሆነው። ምናልባት ወንዶች በእጃችሁ እየነካችሁ ሴቶቻችሁን የምታስደስቱ ከሆነና የመጀመሪያ ጊዜ በጣም ጠባብ ካልሆነ ጣታችሁን ዝም ብሎ የሚያስገባ ከሆነ እች ሴት ከዚህ በፊት ወሲባዊ ግንኙነት ላይ ኤክስፒሪየንስ ነበራት፣ ሌላ ወንድ ጋር ግንኙነት ነበራት ብሎ መናገር ይቻላል። ስለዚህ የሴት ልጅ ብልት በባህሪው ግንኙነት ካደረገ በኋላ የመለጠጥ ባህሪው እየጨመረ የሚመጣ አይነት የሰውነቷ ክፍል ስለሆነ አንድ ሴት እንደዚህ አይነት ባህሪ የሚታይባት ከሆነ ወሲባዊ ግንኙነትን ከዚህ በፊት አድርጋ የምታውቅ ነው ብሎ በሙሉ ልብ መናገር ይቻላል። ሌላኛው ሀሳብ አንድ ሴት ወሲባዊ ኤክስፒሪየንስ ከሌላ ሰው ጋር ከነበራት ወይም ደግሞ ግንኙነት አድርጋ የምታውቅ ከሆነ ብልቷ ውስጥ ያለው የፈሳሽ መጠን ይጨምራል ማለት ነው። ይሄ ደግሞ ከስሜት ጋር ተያይዞ የሚነሳ አይነት የብልት ፈሳሽ ስለሆነ አንድ ሴት ወሲባዊ ግንኙነት ላይ ከመግባቷ በፊት ሰውነቶቿ ሲነካኩ፣ ሲሳሙ ብልቷ ውስጥ ያለው ፈሳሽ በመጠን የሚጨምርና ይበልጥ ስሜት ውስጥ እየገባች በምትመጣ ጊዜ ደግሞ እርጥበቱ እየጨመረ የሚመጣ አይነት ባህሪ ያለው። ስለዚህ አንድ ሴት በብዙ መጠን ብልቷ ውስጥ ፈሳሽ የሚበዛ ከሆነና ኢቨን ስትሳሳሙ ብልቷ ቶሎ የሚረጥብ ከሆነ እች ሴት ለወሲባዊ ግንኙነት በጣም አክቲቭ እና ሪስፖንሲቭ ናት ማለት ነው። ስለዚህ ይሄ ነገር ቅድም ያልኩትን ሁሉንም ሀሳቦች የሚያጠቃልል ነው። አንድ ሴት ወሲባዊ ሪስፖንሷ ወይም ደግሞ ለወሲብ የምትሰጠው ምላሽ አክቲቭ በሚሆን ጊዜ ቀጥታ የሚታየው ዋነኛው ምልክት ብልቷ ላይ የሚከሰት እርጥበት ነው። ስለዚህ እንዳጠቃላይ አንድን ሴት ወሲባዊ ግንኙነት አድርጋለች አላደረገችም የሚለውን ሪስፖንስ ለመስጠት እነዚህን ፕሮሰሶች ሁሉ ብታልፉና ማክሲመሙን 6 ሀሳቦችን ያነሳሁት ከነዚህ ከ6 ሀሳቡ አትሊስት 4ቱን እንኳን የምታካትት ሴት ከሆነች ወሲባዊ ግንኙነት አድርጋለች ብሎ መናገር ይቻላል። ነገር ግን በአንዳንድ ኮንዲሽን ሴቶች ድንግልና ላይኖራቸውና ናቹራሊ ብልታቸው ሰፊ ሊሆን የሚችልባቸው ኮንዲሽኖች አሉና ወንዶች እንደዚህ አይነት ሀሳቦችን ቶለሬት በሚያደርግ ወይም ደግሞ አምናችሁ ልትቀበሉ በምትችሉበት ማይንድ ሴት ውስጡ ናችሁ እነዚህ ነገሮች ፕራክቲስ ብታደርጉ ጥሩ ነው። ምክንያቱም አንድ ሴት በቀላሉ ድንግልናዋን ልታጣ የምትችልባቸው ሁኔታዎች ሊፈጠሩ ስለሚችሉ አንዳንድ ጊዜ ከአስተዳደግና ከአኗኗር ዘይቤ ጋር ተያይዞ የሴቶች ድንግልናን በቀላሉ ሊወስዱ የሚችሉ ተግባራት ሊኖሩ ስለሚችሉ ወንዶች ምናልባት ልትታገሱ በምትችሉበት አይምሮ ውስጡ ናችሁ። እነዚህ ነገሮች ፕራክቲስ ብታደርጉና ሴቷን ግንኙነት አድርጋለች አላደረገችም የሚለውን ሀሳብም ውጤቱን በተረጋጋ አይምሮ እንድትቀበሉ ስል በዚህ አጋጣሚ ላሳስባችሁ ወዳ ሊነሳላችሁ የምትፈልጉት ሀሳብ ካለ ኮሜንት ላይ ብታስቀምጡልን በዛ ሀሳብ ዙሪያ ይጠቅማችኋል ብዬ አሰብኩትን መረጃ ይዤላችሁ መለሳለሁ። ደህና ሁኑ።